السلام عليكم ورحمة الله وبركاته. ودنا يتكبراتو أدماجوتاتشن በተከታታይ ለስድስት ሳምንታት ሲቀርብ የነበረው የፌስቡክ ገመና የተሰኘው በአልቤና ተዋናዮች የተሰራው ድራማ ሁሉም በአንድ ላይ እንዲቀርብ አድማጮቻችን ጥያቄ በማቅረባቸው ጥያቄያችሁን ተቀብለን በአንድ ላይ አድርገን አቅርበናል። ከፌስቡክ ገመና ድራማ ጋር መልካም ቆይታ። አሁንም ዘው እንደተጣልሽ ነው? አንተ ደግሞ ታሪት ሊድልህ سميرة أزاني يالنو أتسمي فيسبوك شين أطفينا ودى سولات أشان ديكوي إتشين تاتو تشال ميلسنا ساكدالو كامس جير اسكم مالسكن كال ساكر شواء اسكن نمو بايلش نمو كساكسش أشي متقوى وساكدالو الكوكو وساكدالو هلو سميرا بيسنو؟ هايو يا رادالج بيستانو امان نوا؟ علن هندام عربن بفيسبوك اندتروا عربوبن را هايو بيرام عربوب بشاي جرمينيو تلان تكو يالك اتشو فوتو اسماجنو كالال يا شافد نبر او اني ما فوتو يك ايركو عبدون اندي سمت بين تالا دربتو هايو ايدلو ويني قدي؟ منو سمير؟ አኑ መጣ ሳልሰግድ አለቀልኝ በቃ ቾክ ቾክ ቾ በቃ ልዘጋው ነው ሰሚራ ሰገርሽ እንዴ አው ሰግጃለሁ ቆየው እኮ ከሰገድኩ ጎበዝ እኔት ሶላትሽን አደረ በወቅቱ ስገድ ደግሞ ህትሽ እየመጣሽ ነው ቤቱን ፋፋ አድርጊው ፒስ እሺ ጣጣ የለውም ايه ايه ده ماكراري متاچوي السلام عليكم وعليكم السلام انديت نشربو امانو الحمد لله حني بتام تتفافانكو ها كلتوتشي كسرام قال متاچالين سميرا سلكونت يونا اهتشن شاي بونا فيلا اش افلالو غنكو اسلامي جروب يتساتفكينو وي غود يا نانتا جروب دمو እንግዳ ማክበር አያስተምሩም እንዴ? በያሁን ተነሽና ያልኩሽን ስሪ። ደሞ ሰልጠይቅሽ ምን ልትሆኚ ነው? በየቀኑ ሸሚዝ ይመስለኝ ፌስቡክ ፕሮፋይልሽን የምትቀያየሪው። ፎቶ መልቀቅ ስለምን አስፈለገ? መልቀቂ ምን ጣጣ አለው? አንቺ እኮ በለቀቅኩ ፎቶ በሚመጡ ኮሜንቶች እንደምዝናና እንደምደነቅ ብታውቂ ትንፍሽ አትይም ነበር። አሁን አንቺ በዚህ ሰዓት ይሄን ማድረግ ነበረብሽ? የሶቻችን በኒቃቦ ባሲደነቁ ነው የወንድሞቻችን አይነ ሲጠብቁ አንቺ ለወንድሞች ለፈተና በሚጠን መልኩ ፎቶሽን ፖስት በማድረግ ራስሽንም ሆነ ያንቺን ፎቶ የሚያዩትን ፈተና ላይ መጣን ነበርብሽ አዎ አንቺ ደግሞ አታካጅብኛ ገና ወጣት እኮ ነኝ እጂ በዚህ ጊዜ ቦልቀቅ ማለት ነው እሺ ምፈልገው በሉ በቃ ልሂድ አሁን ስሚ ከሰራ የሚመጣበት ሰዓት ስለሆነ መሄድ አለብኝ መሄድሽ ነው እንዴ በቃ ትንሽ ልሸኝሽ እሺ ሲሳተትፊ ኡፍ
ጠርግበይ ግልግል አኔ አደራ ሀን ሰሚራን በደንብ ተጠብቃት በዚህ ጊዜኛ ካልተጠብቅናትና ካልተቆጣጣናት በሚመጣው መዘዝኛንን እንነቆጭ አደራ ሀን ሰሙን እኔ ሁሌ የመጣው ዘይራቻለሁ እሺ ረቡ አብሽሪ እንከባከባታለሁ ከተቀበለች መክራታለሁ ቻው በቃ በይ ቻው በቃ አትጥፊ አብዱ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ሰላም ነክ እንዴት ነህ ሁሉ ሰላም ነው ሁሉ አማን ነው አልহামዱሊላህ ምንድነው እንደዚህ መጣፋፋት ለምን ዛሬ አንገናኝም ደስ ይለኛል የተለመደው ቦታ እንገናኝ እሺ ኢንሻአላህ زينب زيد عبيت سميرة نايس دي فوتوانشي اشي سميرة بعدين بتستفاكي ايج اندي نانشي نالكوش سياست الا والا داد مش هانشي من دي الفلقي من اف مسال شو الفلقي مليل هانشي تايون دو على نسا سلال السوشنا قرب شاشي አንዋር እየተበከው እኮ ነው ቆየክ ቢበጣ ሀቢቢ ደርሻለሁ ደርሻለሁ እየመጣ ነው በጣም ይቅርታ yes አሁን ምርጥ ፎቶ አነሳሽ የፖሰታል መቼም አትቀየመኝም በጣም አፉ በለኝ መንገድ ተዘጋግቶ ስለነበር ነው እሺ ችግር የለውም አፉ ብያለሁ እንዴ አብዱ ምን ያሰብክ ነው ምንድነው እንደዚህ መመሰጥ? አረ ምንም እስኪ እስኪ ምንድነው ማየው? ስክሪን ላይ ያለችው አደሞ ማን ነች? አይ እህቴ ነች። አረ ባክ ስትዋሽ አስተውቀባልሽ። ኦኬ እሺ ወነቱን ልንገር ሀያት ትባላለች። የተዋወቀው በፌስቡክ ነው። በጣም ደሞ ወድጃታለሁ። ቀና ማታሷን ነው ማየው ማስቦ። ኡፍ በቃ ምን ልበል ባገኘዋት አጋጣሚ ሳውራት ነው ማጥረው እኔ እንጃ በጣም ነው ስለሷ ሳስግራ ይገባኛል ያለሷ ደሞ አይሆንልኝ ኡፍ በናት እንዴ አብዱ ከመረ ነው እንዴ እንዴ ማለት ሞዴል ስህተት ነው እንዴ ምን ችግር አለ ቆይ አንተ በካል ታቃታለ ማለቴ ያው አለ አይደል በፌስቡክ ብቻ እንዴ በፎቶው ቀታለሁ ቻትም ታደርጋለች እንዴ ፎቶዋን ደግሞ ፖስት አድርጋለች ምን ችግር አለ እንዴ ምን ነከ አረባክ በቀላሉ እንዳትፎገር ፌስቡክ ላይ እኮ ፎቶሾፕ ያደረጉ የሚለው እኮ ብዙ ሴቶች አሉ እንዳትሸወድ ማለት ፎቶሾፕ ስትል ፎቶሾፕ ማለትማ ቀዩን ጠቆር ጠቁሯ ቀይ አጭሯ ረጅም ዳንቴነስ ቦርጫሞን ደሞ 8 ቁጥር የሚያደርግ አሁንስ ገባ አረ አዩማ ቆንጆ ነች እንዴ አታደርግ የም ፎቶሾፕ ነው ይገርማል አረ ማምረ እሺ በቃ ሌላ ጊዜ እናወራበታለን አሁን መስጊድ መሐደር አለ እንሂድ በቃ ሰላት ሲደርስ መጣለሁ እሺ ወሰላሙ አለይኩም እስኪ ሀዩ ዛሬኛ ቤት ነይ እሺ በቀላሉን ግን ሳሙ ግን ምንም ሰበብ አልፈልግምሽ ሰበብ አታብሽ ቤቱን በሚያወደ ጣን ሶፍራውን በኩኪስና በድሪንኮች ካልሞላሽው አልመጣም ወይ ጉድ አንቺ በቃ ሆድሽን አንዱ እንዳይሆንልሽማ እና ትቀልጃለሽ አንድ ወንድና አንድ ጎላ አስተማመኑም ሲባል አልሰማሽም እንዴ በይባክሽ ወሬ አታብዢ ምትመጪ ከሆነ ነይ ሩቂ ሀቢብቲ ዛሬ ቀኑ ምን እንደሆነ ታውቂያለሽ እህ ሐሙስ ነው ቀኑ ሐሙስማ ሐሙስ ነው
ግን የዛሬ አመት በዚህ ቀን ነው እኔና አንቺ ንካሰርነው ያ አላህ እንዴት አስተዋወስከው እህ እንዴት አላስተዋወሰው ስምሽ ከስሜ እኔ ላንቺ አንቺ ለኔ የተሰጣጣንበት ቀን እንዴ ረሳው እኔ ምላ አብዱ ባለፈው ከአህለል ሃይሮሽ ጋር የሆነ ስራ ጀምረክ ነበር አይደል አው ጀመረ ነበር ተውኩት እንዴ ለምን ተውከው ማለት በቃ አልቻልኩማ ብዙ የምሰራቸው ስራዎች አሉ ከዛ አንጻር አልቻልኩም ተውኩት ይኸውልህ አብዱ እዚህም እዛም የተለያዩ ስራ እየጀመርክ ከምትተው አንዱ ስራ በስትቃማና በእኽላስ ብትሰራ በላጭ ነው እባክህ ራሴንም ትቻለሁ ተወኝ በቃ ወደ ቤት መሄድ አለብኝ ሲስተር ብቻዋን ነች በል እሺ ቻው እንገናኛለን ሩቂ ቦርሴን አቃብኝ ፍጠኝ ስራ እየረፈደብኝ ነው እሺ ይሄው እንካ እሺ በቃ ቻው ማታ በስራ ጉዳይ ላረፍድ እችላለሁ ከቆየሁ አትጠብቂኝ እሺ ግን ያው ብዙም አትቆይብኝ በእሺ ቻው ኡፍ ሄደልን ይህ ሸባግልግል አሁን ከዛ ሸበላ ወጣት ጋር ቻት የላጧጥፎ አቦ ሄሎ አብዱ ሰላም እንዴት ነህ ሰላም ነው ሰላም ነን እንዴት ነሽልኝ አለሁልክ እንዴት ነህ እንዴት እንደናፈከኝ አጠይቀኝ አረ የናፈቀማ ቴክስት ይጽፋል ይደውላል አረ ልክ እንደወጣልኝ ልጽፍልህ ስል ነው የደወልከው ባይገርምህ ማን ነው የሚወጣልሽ ማለቴ ወንድሜ አባቴ ኦኬ እስኪ ናፍቀሽኛል ፎቶሽን እሺ ምን ታጣለው ልክልሃለሁ ሰሙ ሰላም አለይኩም ወአለይኩም ሰላም አንዋር መጣህ እንዴ ግባ በል አንቺ ሰላም ታስመልሽም እንዴ አጠገብ ይመተት ጓደኛዬ ነች ሀያት ትባላለች ይቅር ሳብሮ ቻት እያደረኩኝ ስለነበር ነው ያልመለስኩት ወይ ይሄ ቻት ቢሆንም ሰላምታ መመለስ ነበረብሽ በቃ እሺ ለነካው ነው ባባይ ሰሙዬ በቃ ሀዩ መመረሽሽ ነው በቃ እሺ ዳይ እኔ ምልሽ ሰሙ እቺ ጓደኛሽን የሆነ ቦታ ያየኋት ይመስለኛል የት ይሆን እዴ የት ታያታለ እቺ ካላይ መቸከል ጀመርክ እንዴ አልገባኝ እንዴት ማለቴ እቺ ካመሾፍ ጀመርኩ አየ ሰሚራ ስነ ስርዓት ባለው ቋንቋ ብታወሪኝ ይሻላል ለነገሩ አንተ መች ይገባህና ሴት ማየት ጀመርክ ወይ ነው ያልኩክ እንዴ ራሁዙ ቢላ አሀ በቃ የፈረደበት ፌስቡክ በዛ ላይ ሾፋት ይሆናል አሀ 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 አስታውስኩ አስታውስኩ በቃ አስታውስክ እሺ እሺ ንገረኛ ኬት ነው የምታውቃት አይገርምም ሰማ ባለፈው ባቡ ስልክ ስክሪን ሴቨር ሆነ ይቻት ነበር ይገርም እርግጠኛ ነህ ስክሪን ሴቨሩ ላይ አርጎት በእርግጠኝነት የተወሰነ ነገሯ ቢቀየር ነው እንጂ ራሷ ነች በለው በለው ጨዋታው ደራ ኩራቷ ደራ አሁን አትቻልም በቃ ባብሉ ተወደደቻ እንዴ ቀላሉ ዳፋል መሰለሽ ባይገርምሽ እንደውም ፎቶዋን ሁሉ አስሬ ነው የማየው ሲለኝ ነበር አየሻ ሰሚራ ፎቶ መልቀቅ ለዚህ እኮ ነው አስሬ ፎቶ አትልቀቂ ይልሽ አትሰሚማ አዩ ጉድ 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 ግን ኮንግራ ብያለሁ የምን ጉድ ነው የምን ደስታ ነው ፉንቅ ቆልሻል
አዲስ አይደለም ምን አዲስ ነገር እንደመጣሶ ትከንፈያለሽ ወይ ጉድ ጉድሽን በነገርኩሽ ንገሪኝ በቃ በቃ ልንገርሽ አብዱ አሰሙ የአብዱ ምን ሆነ ፈንቅቆ ነው መሰለኝ ፎቶሽን ስክሪን ሴቨሩ ላይ አድርጎልሻል ወይኔ እኔ አላምንም ቆይ ቆይ አንቺ እንዴት አወቅሽ የነገረኝ ማኖር ነገረኝ ሳልነግርሽ ደግሞ እኮ አብዱ እኮ የአኖር ጓደኛ እኮ ነው ለነገሩ እኔም በቅርብ ነው ያወቅኩት ሩቂያ አቤት ምን ላድርግልህ ምን ላርግህ ማለቴ እሺ ምን ፈልገህ ነው ግን ምን ይሆንሽ ነው ጸባይሽ እኮ ፌስቡክ መጠቀም ከጀመርሽ ወዲህ የተቀያየረ ነው ታውቆሻል ባክ መስሎ ይሆናል እንጂ እኔ ምንም አልተቀየርኩም Hello. Assalamu alaikum Samma. Rabi wa alaikum salam. Endet nech Samuye? Tatafafan. Deqazm kalku anjim zimmin adey? Bakish min etafallahuñ allahu inji. Zari hone muhadara Sheikh Hojeli Masjid alle. Ne muhadarawun abran nisma. Bezaw men ganañalle. Zari yemal qarbet qetaru allin. Qetaru? Yet wedet? ከማን ጋር ነው ቀጠሮሽ? እንዴ? ሀረረጋ ብዙ ማጥቆጭ እንጂ በቃ ብዙ አታስቢ ምሳ ጋብዛኛለች አንድ ጓደኛዬና ዛኔ የሚሄደው እሺ በቃ ሂጂ ጥሩ ነው ጥሪ ማክበር የስነማዊ ግዴታችን ነው የስ አብዱ ከፎነ ከቀማ ሐሳቤ ተሳክቷል እንደ ተንጠባረረብኝ ካልተንጠባረርኩበት ሀዩን አድርገኝ ወይ አብዱ ደወለ በቃ ቻው ሰሚላን ናግረው ሃይ ሃዩ ሃይ ሰላም ነው አለን እንዳማረብን እንዴት ነሽ ኖርልን አለውልክ ኖርልኝ ገን ሃዩ እንዴት እንደምወድሽ በጣም ነው ማፈቅርሽ የኔ እንድትሆኝ ፈልጋለሁ ምኞቴም ነው አንቺ ግን ሊገባሽ አልቻለም ለብዬ አንቺን ብቻ ነው የሚያስበው ብታውቂልኝ ምን አለበት አረ ከልብ ነው ባክ ያልሰማም እኔ ለማግኘት ከ11 ቁጥር መንቀሳቀስ ተላቀ በአራት እግር ሆነሽ ባለ አራት እግር ማለት ፊዚክስ መጽሐፍ ላይ ፈልገው ሙድ መያዝሽ ነው በቃ እናት እየደወለች ነው እደውልልሻለሁ በኋላ Hello Abdi. Yeni konjo andey nash. Allahu lek yeni fikr betam ne nafakken. Kawrah betam bizu saat na bizu qanat yone no yeni nafle. O yeni fikr mash ne yemnegananye? Man ne yemtawri? Fikre mare nafakenye manamin nigerinyi. Nigerinya. ወይኔ ጉዴ ማንንም አይደለም ወንድሜን ኻሊድን ነው ተመቸ ጀምሮ ነው ወንድምሽ ያንቺ ፍቅር የሆነው ንገሪኝ ንገሪኛ አረ ቀስ ወንድሜን እኔ ፍቅር ማለት አልችልም እንዴ ወንድሜን ነው እኔ ነኝ ጥፋተኛ እስቲ ስልክሽ ልየው በልበል በስልኬማ ቀልዳቁ ደግሞ እኮ ምንም የሚታይ ነገር የለውም ልየው ነው ያልኩሽ ልየው ይሄው ያዝ እንካ እንኪ ዮር ካዝና የመስለ ቆላለፍሽን ከፈጩ አራ አኑ እኔ መኖር ያቃተኝ ነው ፍቅሩ አላስቀምጠኝ አለ አረባክ አንተ አላስቀምጠኝ አለ እሷ ፍቅር ሳይሆን የምትጀናጀናቸው ሴቶች መብዛት ነው ወዳጅ አዎ ብዙ ሴቶችን እጀናጀናለሁ ለሃዩ ያለኝ ቦታ ግን እጅግ የተለየ ነው አቤት የውሉ ፎቶ የተላላክሽው
እነማን ናችሁ? ባልሽ ወይስ ወንድምሽ? አብዱ ነው አፍቅርሽ? ወይ እኔ ምን አጎደልኩብሽ? የጎደለሽ ነገር አለ? አብዱ ምንም አይደለም። አረ ምንም አይደለም። ለምንድን ነው የማታምነኝ ግን? ዝጊ እንደውም። ካንቺ ጋር ምን አጨቃጨቀኝ? ደውዬ አልጠይቀውም እንዴ? ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ቆይ አንተ ሩቅያ ምን ህናት አራ ጀለሴ ሰላም ታይቀድምም እንዴ ምን ሰላም ትላለ ሰላም ይነስተ በቃ ጀለሴ ተሳስተሽ ይሆናል ይቅርታ ወንድሜ አስከፋው እሺ ችግር የለውም ግን ምን ልርዳ? ሩቅያ ምን እንደሆነች ብቻ ንገሪኝ። ሩቅማ የወደፊት ሚስቴ ያሁን ደሞ ፍቅሬ ነቻ። ቆይ ደሞ ወንድሟ ነክ? ቆይ ቆይ በኋላ ደውላለሁ። አንቺ ባለጌ ውጭልኝ። አይንሽ ማየት አልፈልግም። ውጭልኝ። አብርሃም መደረጋ ብለህ አሰብበት። የት ነው የምወጣው? የትስም ሄጃለኝ? እኔ ጉዴ ዛሬ አህመድያት በይ ፍቅሬ ማሬ የምትዩ ጋር ሂጂ። እሱ ነው የሚያዋጣሽ። ሩቅያማ ፍቅረኛ የነች ስትል ሰማሁ ወይንስ ጀሮዬ? አዎ ሰምተሃል። ቆይ እኔ የምለው ያንተ ፍቅረኞች ስንት ናቸው? ደግሞ ሀያትስ? እባክህ አንድ ፍቅረኛ አያስተማመንም። ኧረ አብዱ በአላህ በቃ እንዴ አስሩን የጀነጀንክ መቶ ጊዜ ካርድ ከምትሞላ አንዴ ኒካህን አስረህ ራስህንም ከሐረም ኪስህንም ካላግባብ ወጪ ብትቆጥብ ምን አለበት? ኒካህ ማሰርማ ግድ ነው ግድ ነው። እስከ ማሰር ደግሞ ሄድ። ይሄ ደግሞ ደወለ። ማን ነው በዚህ ሰዓት? አንዱ ነው የሩቅ ወንድም መሰለኝ። ቆይ እስቲ ላንሳው። ሄሎ። አቤት። የሩቅ ወንድም ወይም ደግሞ አማቺ ልበልህ? አትበለኝ። አይደለሁም የሩቅያ ባል ነኝ። እሷ ባለ ትዳር ነች። ካሁን በኋላ ትጠጋትና ወርድ ከራስህ። ምን ባሏ ነኝ? አዎ ባሏ ነኝ። በቃ እንደውም ተገናኝተን ብናወራስ? እሺ በቃ የፈለግከው ቦታ እንገናኝ። ምንድን ነው ሚስትህ ናት ምናምን? ሩቅያ ናታ። ይቺ የሆነች ባለትዳር። ሩቅያ ደግሞ የቷ ነች? አጣቃትም። እሷ መጀንጀን ከጀመርኩ ቆየው። ዛሬ አንዱ ደውሎ ባሏ ነኝ እያለኝ ነው። እንዴ ብለህ ብለህ ባለትዳር መጀንጀን ጀመርክ? የሰው ትዳር ለማፍረስ ነው እንዴ አላማ? አንተ ደግሞ ባለትዳር መሆኗን ጠንቋይ ነኝ እንዴ የማውቀው? ሳወራት ወንድ እንኳን ነክቷት የማያውቅ ነው እኮ የምትመስለው። ያ አላህ፣ እሺ አሁን ባል ነኝ በይ። ምንድን ነው ያለክ? ተገናኝተን እናወራ አለኝ። ቆይ እንደውም ደወለ፣ ደረሰ መሰለኝ። ያልከኝ ቦታ ደርሻለሁ። ኦኬ፣ ሁለት ነን። ለምልክት ጓደኛዬ ጀለቢያ ለብሷል፣ እኔ ደግሞ ነጭ ቲሸርት ለብሻለሁ። አየከን? አዎ እያየኋችሁ ነው። መጣሁ። አንተ ነህ አህመድ? አዎ እኔ ነኝ። አብዱ እባላለሁ። አንዋር እባላለሁ፣ የአብዱ ጓደኛ። አህመድ እባላለሁ፣ የሩቅያ ባል። ወደ መጣሁበት ጉዳይ፣ ከሩቅያ ጋር ያላችሁ ሪሌሽን ምንድን ነው? የተዋወቅነው በፌስቡክ ነው። በቃ በአጭሩ የፌስቡክ ፍቅረኛዬ ማለት ነው። የሰው ሚስት ፍቅረኛ ስትል ትንሽ አታፍርም? አይሰቀጥጥህም? እኔም አውቀው ሩቅ ባል እንደሌላት ነው። ይቅርታ ወንድም፣ ተሳስተህ ይሆናል። ምንም አልተሳሳትኩም። ቆይ እንደውም ይህ ፎቶ ያንተ አይደለም እንዴ? የቱ? የኔ ነው። ይህስ የምታየው ፎቶ እሱማ የኔዋ የሩቂ ፎቶ ነው። ይኸውልህ፣ ከአሁን በኋላ አይደለም ስልክ መደወል፣ አንድ ቀን ቻት እንድትልክላት አልፈልግም። አይ በመጨቃጨቅ ሳይሆን በአድብ መነጋገሩ ጥሩ ነው።
يمن عدم بس انت ما كرا يجي نوات المشتين عندي فيسبوك بطاتي سيك أمي انت اثنو بعد في ميو بطاتي ما اتكلني أرعال لهم فرو اندي رجع بولنجي انت عبدو زم بل عمد كاني قارن نقاقا ايو الله أحمد روكي هاي مشتين دون الشاي دلم بالت دار مهنو انا عبدو ياكم سلازي عفو بلو ان شاء الله لتنيا مشتقي درسن لاني توصن أرى أورات بلا نيم على أوراتهم هوي أنوار أنت ترو أدب يا لجنة أنت جن عبدو يقرب زاري نيسلونك تشالو أيوة لا عبدو بفيسبوك سيتوش مريلا دي بكح بلا نجيب لها نيه وزاري يعني أنت تدار متوك سبب كونك أو أنوار يميله هنا تنو فيسبوك لا يكابو سيتوش جار مجنا جن بزوم زارلو انگری کاستن اتن که زارو به تمنیک تروت مرتالو بیاس بالو اندیوم که زوالا بیکارم به ترونو آو لکن آچو که بزوسی تو مجان آجانی قلبه نادر رکو سلاتی نمکوان باگو باگو کمسگد آگ گدن یهو زاری يتكدس هون تدار لما كاو سبب هون كوين فلتنيا ازي ما كست عالقبام باك عوفو بالي الحمد لله اندزي لما اللسا كيتا مسقاني ادراسو كاونو دي دمو لا تملس موسن نور بال ارى باكاين فيسبوك فيك فوتونا سيد مدللنو احمدية عفو بلي لا الله بلا اني عفو بيالو الله عفو بلا سمو يزاريكو عبدو الدولة عبدو يعني جعل لمدان لول عراق من عربات كن باتي كوچ بيزي هونو يهون الله باتي كوچ كاني ليلة عبدو ليلة سيتي عورا لندي مالتي كاسي تشكر سلامي سارا بسرا بيزي هنا المالتي نو عندي عطاك اي شا هو هارا اسكي لدول اللات هلو اني فكا السلام عليكي هارا وعليكم السلام طفاكو اني فكا يكرتا يانشي فكرة دلو كذبو على التدوي على دولم فوتوشيشن بمولو اتفتشاتشو على فوتوشين اتفتشاتشو كذبو على التدوي شاو منال كان تزقى وجور الى هات منوش مريون شنو هات ويني قدي هات يا الله هات نكي هات هيلو انوار تولو درس هات على كم بتشا ويتك ابن يالتانوار تولو درس تولو بل يهو دموزاري لحات متامن سبب هونك يا الله واتفاتي يا الله استغفر الله العظيم ارشي دكتور اني تنج بامن هوني تالين يالتشو ويل انجدي يدرس بعض كباد عدقا يلم አንዳንዴ ልክ እንደዚህ ያልጠበቅናቸው ነገሮች ሲከሰቱ ወይም ደግሞ አስበናቸው ሳይከሰቱ ሲቀሩ ከድንጋጤ የሚፈጠሩ የመውደቅ ሾክ የማድረግ የመንቀጥቀጥ ሌሎችም ነገሮች ሊኖሩ ይችላሉ እና ሀያት ላይ የሚደርሰው ነገር ያን ያክል የከፋ አደጋ አይደለም اوكي دكتور اندازه كونه بدئنو علي من امينت قدات هل تكسته مالتنو اوكي ماتشي توت عالج دئنن يكونج ماتش توت عالج بزوم ناتكويم
ከሶስት ቀን በኋላ መውጣት ትችላለች። እናንተም እንደዚህ ያልተጠበቀ የሚያስደነግጡ ነገሮች እሷ ላይ ከዚህ በኋላ መናገር የለባችሁ። አይሻ ሰሚራ፣ ይሄ ሁሉ የፌስቡክ መዘዝ ነው። ታይ አትጀናጀኝ፣ የፌስቡክ እንዳትመኝ ምልሽ። ለዚህ ነው ማታ አንዱ እዛ ትዳር በጠበጠ፣ ዛሬ ደግሞ ይሄው። አረ ሁለተኛ ፎቶ አልፖስትም። አረ የተፖስተቱትንም ነው ማጠፋቸው። ያ አላህ ሀዩዬን ብቻ ጤናዋን መልስልን። ያ አላህ ወንጀላችን ማረን። በቃ ታልቅሽ እንዴ? አላህ ማህሪ ያዛኝ እኮ ነው። ውድ አድማጮቻችን በፌስቡክ ገመና ድራማ ብዙ ትምህርቶች እንዳገኛችሁ ተስፋለን። የፌስቡክ ገመና ድራማን እየተወኑልን አህመድ እንደ አንዋር፣ ፈሩሂ እንደ ሰሚራ፣ ኻሊድ እንደ አብዱ፣ ዘይነብ እንደ ሀያት፣ ሮዚ እንደ ሩቅያ፣ ሰሙሃ እንደ ራቢያ፣ አሊ እንደ አህመድ፣ ሃናን እንደ ዘይነብ፣ ኑሬ እንደ ዶክተሩ ሆነው ነበር። ድርሰትና ቅንብር በአልበይና ኤዲተሮች። ድራማው ላይ ያላችሁን አስተያየት በግሩፓችን እንዲሁም በፔጃችን ላይ ብታደርሱን እንቀበላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።